ስሜ ያው ቤቴሌም ባላለው አዲስ አበባ ተወለድኩኝ። እዚህ ያደግኩት አዲስ አበባ ያው በልጅነቴ እናቴን አላቃትም። አያቴ ናት ያሳደገች። ካሳደገች በኋላ በህይወት የለችም፣ በህይወት አረፈች። ከዛ በህይወት አረፈች። ከዛ ሁላችንም ሁሉም የራሳቸው እኔም የራሴ ለእናቴ እኔ ብቻ ስለሆንኩኝ እኔ ብቻ ለራሴ ደፋ ቀን እያልኩኝ የኖርኩኝ። ከዛ ብር አጠራቅሜ ፋብሪካን ሰራ ነበር ጨርቃጨርቅ። ብር አጠራቅሜ ወደ አረብ አገር ሄድኩኝ። ያው የተሻለ ለማግኘት 2 ዓመት ሰርቼ ህይወቴን ለመሻሻል ከዛ በላይ ማለት ከዛ ራሴ ወይ ቤት ገዝቼ ወይ ሆነ በቃ እንደ ሰው እንደማንኛውም ሰው ህይወቴ ለመለወጥ ጥሩ ኑሮ ለመኖር እንዳልንከራተት ዱባይ ሄድኩኝ። ከዛ በቃ ሴትዮዋ ተቀበለች። ሴትዮዋ ስትቀበለ ያው በቃ አበሻ ነበረ ኢትዮጵያ ነበረች አብረን ሻንቲ ተቀበለች። በቃ አለረ በፍቅር እንትናለን በቃ መስራት ጀመረን አብረን ማለት እንደዚህ ነው እያሳየች ማለት እንደዚህ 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 እሷ ምግብ ናት እኔ ጽዳት ነኝ እንደዚህ ምሰሪው እንደዚህ እንደዚህ እያሰረችኝ በፍቅር እየሰራ እሷ ቆይታለች ብዙ አመት መሰለኝ። ከዛ እያለን ቀጠልን። ከዛ እሷ ወደ ሄደች መሰለኝ ደህና ደህና እየሰራች ሴትዮዋ ጠዋት ወታ ማታ ነው አናያትም ማለት ነው። እሷ ልታያት ትችላለች ግን አላያትም። ስራዬ አጸዳለሁ ክፍሌ ለብቼ ነው እሷም ታጸዳለች ምግብ ሰራለች ከሴትዮዋ ጋር ነው የሚባባሉት። ከዛ አርብም ቢሆን የተማንወጣም እቤት ውስጥ ቁጭ ነው እነሱ ነው የሚሄዱት ማለት ሲፊቷ ተሸፍና አላያትም። ከዛ ልጆቹ ነው የማያቸው። ከዛ በቃ እንደዚህ እንደዚህ እያለ ቀጠለን መስራት ጀመር። የሆነ ሳ ላይ ልብስ አዘጋጅታ የልትሄጂ ነው ስላት አረ እዚህ ነው ያለች አሁንም የልትሄጂ ነው ስላት ከዛ ጠዋት ሳያት እነሳ የለችም የትን ሌለች አለቅም የት ሄዳ ነው ብዬ አሁን ክፍለ ባይ እንትኗን ቁምሳጥን ከፍቼ ባየው የለች አበሻዋ ኢትዮጵያዋ ማለት ከዛ የለች ሄደች የትን ሌለች ነው ያላቅም። ከዛ ሴትዮዋ የት ሄዳ ነው ምናምን ስትል አበሻ እንትናለች በምክንያት ዘኝ ይለ የት ሄዳ ነው ምናምን ባስተርጓሚ ማለት እኔ አላቅም የት እንደሄደች አልኩ። አሁንም የት እንደሄደች እኔ አላቅም። እናንተ የሚመጣችሁት ለአላማ የላችሁ እንትና ባላችን ልትቀሙ ነው ብላ በበሻ ማለት አስተርጎመች። በቃ ዝም ብዬ ያለቀሱ እኔ አላቅም አልኩ። ከዛ በቃ ሴትዮዋ ጠዋት ተነስታ ወጣች። ከዛ ጠዋት ስትወጣ ሰውየው እንደዚህ እንትን በቃ እንዲህ ሲል ምናምን ከዛ ደንግጬ በቃ መኪና ጠቢ ሲለኝ ከዛ እሺ ብዬ መኪና ላጠብ ስል ቆይ እንዴ ነው ያለኝና ከዛ ትማለ በቃ ከዛ በር ከፍቶ አስወጣኝ። ያው ያለ ፍላጎት ማለት ያለ ፍላጎት ያለ ፍላጎት ኢትዮጵያዎች እንደዚህ ናቸው ምናምን ብሎ በቃ እንትን ብን ያለ ፈረክ በሩ ከፍቶ ሂጂ መኪና ጠቢ ብሎ ከዛ ባይ በሩ ዘግቶታል ባይ በሩ ዘግቶታል። ከዛ በቃ በዛው በቃ በረንዳ ላይ ቁጭ አልኩኝ። ከዛ አበሻ አገኛለሁ ብዬ ማለት ባይ ባይ ማለት ከግቢ ወጣው በቃ እሱ ነው ያስወጣሽ ከግቢ ከደፈረሽ አሁን ውጭ ብሎ አግ በቃ እንትን አልኩኝ። በቃ በር ገብቶ አስወጣኝ በር ከፍቶ ማለት። ከዛ በቃ ስልክ አላቅ ምን አለ በቃ ቁጭ አልኩኝ። በሯ ያቃጠላል ፀሐዩ ያቃጠላል በጣም ቁጭ አልኩኝ ገንዳ ስርጋ ማለት። አዲስ እባላለሁኝ። ቤቴሌም ያክስታችን ልጅ ነች። ያክስታማች ልጆች ነን እኛ አብረን ያደግ ነው። ያሳደገችን አያታችን ነች እና ሁላችንም ቤተሰብ የለንም። እዚህ ቤት ያሳደገችን አያታችን ነች። አረብ ሀገር ከመሄዷ በፊት በጣም ከምልና ከምነግር በላይ ጎበዝ ተማሪና በጣም ታታሪ ነች። መጀመሪያ ቤሩት ሄዳ ነበረ። እንደዚህ አልተሳካላትም። ሳይሳካላት ተመለሰች። ቀጥላ ደግሞ ዱባይ ገባች። ዱባይም ገብታ የላኳት ሰዎች ጋር ራሱ በጣም ብዙ ጊዜ ጸብ ነበረን። በቁም ነገር ነው የምነግርህ። እዚሁ አካባቢ ናቸው። እንሄድ ነበረ የት ደረሰች፣ ለእንዴት ሆነች ምናምን ብለን እንጠይቅ ነበር ሰዎቹን ማለት እና ሰዎቹ ግን ምንም አይነት ምላሽ አልነበረም እየሰጡን ያሉት። እኛ ልከናታል፣ ምንም አይነት ከገባችበት አትደውልም፣ የስልክ አጋጣሚ የለም። በቃ በመጨረሻ ሰዓት ላይ ነው ሆስፒታል ገብታለች ምናምን ነገር ተብሎ በመጨረሻ ሰዓት ነው የሰማ ነው። ከዛ ፓኪስታኖች እንደዚህ እንደዚህ አይደለም እነሱ አይደለም ባህራው ነው። አንቺ ወረቀቱ ስጪ፣ እኔ ወረቀቱ አንደቁም ቤቱን ነው ያሳኛል። ትንሽም ጭንቅላቴ ነው ብስጭትም ስለሆነ ቤቴ ቤቱ አያልቅ። በመኪና ብዙ ቦታ ወሰዱኝ። ከዛ ቤቱን ጠፋብኝ። ከዛ ፓስፖርት ሲለኝ ፓስፖርት እኔ ሲ ማዳም ጋር ነው ምናምን አልኩት። ከዛ ምንም አታውቂም እንዴ ውይ በስማማለና በቃ ቢሮ በቢሮ አልመጡም አልኩት። አይ ከታካት ከዛ በቃ መስጊዱ ጋር ቁጭ ያለ መስጊዱ ጋር ቁጭ አልኩኝ። ከዛ በቃ ወደ እየገፋ መጣ። እዛው በረንዳ እያደረሰው ፖሊሶቹ ሊረዱሽ ሞክረዋል። እነሱ ሊረዱኝ ወንጀል ነው መክሰስ አይቻልም። እነሱ በቃ ፖሊስ ትሆናለች እዚህ ትወልጃለሽ፣ ከዛ ወደ ሀገር ትሄጃለሽ አሉኝ። በቃ በረሃ ያቃጠለኝ ምናልኩኝ።
ከዛ በቃ ወደ አገሬ ሰው ተባብሮኝ ኤምባሲ ተባብሮኝ በቃ ወደ አገሬ ሄድኩኝ። ለምንሽ ቡና አሳድጊ? ኧረ አሳድጋለሁ ብዬ ማለት በረሃው ነው። አንድ የነቃ መለስኩ ባዶ እጄን ነው። እንደ ማንኛውም ሰርቼ አልተለወጥኩም። ተንከራትቼን በበረሃ ኤምባሲ አንደኛ ነብሰ ጡር ነኝ፣ ሆዴ ገፍቷል፣ መስራት አልችልም። መስራት አልችልም። እዛ ከወለድኩ ደግሞ ያው ፓስፖርት የለኝም ወይ ተፈራረምኩት ቀለበት የለም እና ያለኝ አማራጭ ተባብሮ ሸፍነውኝ ወደ አገሬ መምጣት። አገሬ ያው ብልጄም ቀርጼናት ምንናት እዚህ ያው መከራይቼ እያሳደግኩኝ ነው። ኑሮሽ ምን ይመስል ነበር? እዛ ከዛ ቤት ከወጣሽ በኋላ የት ኖርሽ? ማንስ ምንስ በላሽ? እንዴትስ አሳለፍሽ? እርግዝና ጊዜ ጋር ክትትል ምናምን ያስፈልጋል? አይ ምንም አላውቅም። በቃ ክትትልም የለም፣ ፓስፖርት የለኝም፣ ምንም የለኝም፣ ዘመድ የለኝም፣ ማውቀው ሰው የለም። እና እዛ ብዙ ተንከራትቻለሁ። ዝም ብዬ በቃ መስጊድ ስር ቁጭ እላለሁ። ምግብ ዝም ብሎ ሰው ይሰጠኛል፣ ያቺ ቀምሳለሁ፣ አንዳንዴ አይቀበልልኝም፣ ውሃ ጠጣለሁ። በቃ ዝም ብዬ እዛው ቁጭ አልኩኝ በቃ ና ኤምባሲ ተባብሮኝ ነው ወደዚህ። እንዶም ሐኪም ቤት ገብቼ ነበር። ሐኪም ቤት ስገባ ኦፕራሽ አርገናት እንጣላት፣ ምንም ፓስፖርት የላት ምንም። ከዛ አንድ ኢትዮጵያ አየችና እማዬ ሊጥሎሽ ነው። አይጥሎኝም፣ እነሱ ጥሩ ሰው ናቸው፣ እናንተ ክፉ ናቸው ስላት፣ አይ እማዬ ሊጥሎሽ ውሸት ነው ምናል። ተባብራኝ ኤምባሲ አሳየችኝ። ኤምባሲ ሄድኩኝ። ኤምባሲ ሸፋፍነው እግዚአብሔር ይስጣቸው። ከዛ ወደዚህ ሀገር መጣው። እዛ ያገኘሻት ኢትዮጵያዊ ሆስፒታል ውስጥ ነው ያገኘሻት? አዎ ሆስፒታል ውስጥ ነው። እዛ ምትሰራ? አዎ ምትሰራ። ታመሽ ነበረ የገባሽ? ምን ነበረ ያመሽ? አይ ደም ማለት ፀሐዩ በራው ያቃጥላል። ደም የለኝም። ደም ሰጡኝ፣ ጉልጎስ ሰጡኝ። በቃ መከራ አይቻለሁ፣ ብዙ አሳልፍ ያለው። ከዛ መውጣት አያስቸግርም ነበር? ነብሰ ጡር መሆንሽ ከታወቀ በኋላ፣ በዛ ላይ የአረቦቹን ልጅ ማርገዝሽ ከታወቀ በኋላ? አይ በአንደኛው ሂጂ እንትን ስል አይቻልም፣ እርጉዝ ነሽ አለችኝ። ተመለስኩኝ። በሁለተኛው ደግሞ አለች እዛ ቢሮ እንትምስ ጥሩ ሰው ናት፣ እግዚአብሔር ያክብራት። እሷ ተባበረች። አይ ስሟ ጠፍቶብኝ ነው ና ተባብራኛለች። እሷ ናት እንደውም በቃ ፈላልጋኝ ምን ብላኝ በር ላይ ቁጭ ስነይ ብላኝ አስገብተኝ። በቃ ጥሩ ሰው በጣም ያ ከአረብ ሀገር እንደተመለሰች ለኛ አልነገረችንም። ማንም የሚያውቅ ሰው አልነበረም። ገብቷል በድብቅ የኔ ወንድም አለ። እሱም ብቻ ነው በቃ እሱ ሁላችንን መረዳት ይችላል፣ ከኛም በላይ ወይም እኔም ላልረዳት ይችላለሁኝ ነገሮችን። ሁላችንም የራሳችን ምሶት ስለሆነ አንግባባም። እኛ ወደዚህ ቤት እንድትገባ ነበረ፣ እሷ ደግሞ በሰዓቱ አረብ ሀገር ሄጄ እንደዚህ ተደርጌ እንደዚህ መጥቼ እንዴት ሰያያኛል የሚል ነገር ነበር። ከዛም ትታን ወጣች። ይዘናት መጣን። በስንተኛ ጊዜ ከመጣች ትታን ወጣች። ከዛም በመከራ ነው ከሰዎች ጋር ተከራይታው ደባልነት ኖራለች፣ ብዙ ነገሮች። ከዛ በሆነ ጊዜ ደረስኩኝ። 9 ወር ሲደርስ ተቀበል ወለድኩኝ። ከዛ እሱም ሌሊት ላይ የረስችዋለሁ እኔ ማለት ምንድን ነው ብዬ ማለት እሷ ልትሰይቃት አረም ልትሞች ነው ብላኝ ይዛኝ አምፖላስ ምናምን በቃ ሐኪም እንትን መኪና ምናምን ጠራች ና በቃ እንትን አለ ወለድኩኝ። እዛ ጃልሜዳ ማለት ጤና ጣቢያ እዛ ወለድኩኝ። ስትወለድ ልጅቷ ኪሎ የላትም ምናምን። ከዛ ደብቃት ሙቀት ክፍል ትገባለች፣ ኪሎ የላትም። አንቺም ዘሙ ምግብ ወይ ዘሙ ምንም ፈሳሽ ነገር የለሽም ብለኝ እነሱ ጉልጎስ አረጉልኝ ምናምን። ይኸው በቃ የሚያስፈልገውን አረጉልኝ ሐኪሞቹ። ልጅቷ ግን እንጃ ትሙት አትሙት አናውቅም ምናምን ሲሉ፣ ከዛ እሷ ደብቃ ጡት አጠባችልኝ ማለት አክስቴ። አሁን እያት እሷ ልጇም ይጠባል ልጄንም አጠባችልኝ። ከዛ ሰው አረገችልኝ ማለት ነው። ከዛ ልብስ እያጠበች ምን እያለች ወተት እየገዛችልኝ በቃ የተባው ቀበሌዎቹም የተወሰነ ወተት ተከራይተውልኛል። በቃ ብዙ ነገር አድርገውልኛል ማለት እስከ 6 ወር ድረስ ልክ ፖሊስ ጣቢያ ድረስ እዛ መገናኛ ታስራ ነበረ። ልጅቷ በእርግጥ ጡት ሻትላትም ጡት ስለማንትን ስለማትላት መንገድ ላይ የእሷ ልጅ አትመስላቸውም። እኛ ፖሊስ ጣቢያ ድረስ ሄጃለሁኝ ሾላ ይዘዋት ልጅቷን ቀምተዋት ያንቺ ልጅ አይደለችም ተብላ ምክንያቱም በእርግጥም ስታስበው የእሷም ልጅ አትመስልም። ማለት ሰውነቴ ዝም ብሎ ቡፋለ እንጂ ጡት የለውም። ዝም ብዬ ልተጣሰ አሁን እሪ ትላት ሰው ዳም እዚህ ጋር ቀለም አርጊላት ከሷ አይን ሲሉ ቀለም ፈልጌ ከሷ አረኩላትና ኡራኤል ወደ አያት ወደ ኡራኤል ሄድኩኝ። ከዛ ዝም ብላ አረ ልጅዋ አይደለችም አሉ።
አረ ልስዱብኝ ነው ብዬ እያተሸፈንኳት ሸንፍኳት እሮጣለሁ። አረ ሰርቃት የሰው ልጅ ሌባ ብሎ ሁሉም ደበደቡኝ። የኔ ናት ያምሸ ጤነኛ ጤነኛ አይደለሁም አልኳቸው፣ ሳኩኝ። ከዚ ልጅሽ ብትሆንማ ታለቅሽ ነበር። ነምድ ማለቅ ሰው ፈጣሪ ሰጠኝ ፈጣሪ አይነሳኝም ብዬ በቃ አሁን ግብ ግብ ፈጠርኩኝ። ከዛ እኔም ዛሙ በቃ እየሰጉ አንቺ እርጉዝ ነች ያንቺ ልጅ ወስደሽ ብሻለሁ አልኳት። እኔ ቀን ልጅ ነው። ከዛ ፖሊስ ዛሙ እውነት መሰለው። ከዛ ትታሰሪያለሽ አለኝ። ከዛ ፖሊስ ጣቢያ ገባሁት። ፖሊስ ጣቢያ ልጅም ከዛ አንዷ ፖሊስ አይ እስቲ ቀፊ ያሳቅፋት በቃ እንትናለች ጡት ስጨት ሰጣት። ዛም አልቻለችም ፖሊሷ ማለት። ከዛ በቃ አይ ልጅ ተጠንቀቂ ወረቀት ሽጂ እኛ ኩ አንቺ አልመሰለችንም ምናምን አሉ። በቃ ሰፈር ድረስ እየመጡ በቃ ልጅቷን ስጭን ሪከርዱን ላይ ያረኩት ልጅ ነበረኝ። ችግር የለውም መኪና አለኝ እኔ ሀብታም ነኝ፣ ልጇን እወስዳለሁ። እኛ ሌ ልጅ አለ ገብታ ለእኔ እንድትወጣም አንድም አልፈቅድም። እች ልጅ ለዚች ልጅ ስትል ብዙ ፈተና እያየች ነው። ሰው ነች እና ለልጅ ብዙ ነገር ታደርጋለች። እች ልጅ ደግሞ በጣም እየተሰቃየች ነው ያለች። በዚህ ሰዓት ጥሩም ነገር የሚያደርጉላት አሉ። በጣም መልካም ከሚባለው በላይ መልካም ነገር በአረብ ሀገር ያሉ፣ በውጭ ሀገራት ያሉ፣ እዚህም አዲስ አበባም ያሉ የራሳቸውን እያደረጉላት የበኩላቸውን እያደረጉላት ነው ያሉት። ስድስት ኪሎ ጋር አባቱ እዚህ ጋር እንትን ልቀይራ ስላት አዎ ቀይር እያለኝ ልቀይር ስቀየርኩላትና ከዛ ወይ ልቀፋት እኔም እሺ ቀፉልኝ ሽንቴ ወጥረ ብዬ ሽንቴ ገና ልሸና ስል ከዛ እምቢ ያለ ሽንቴ መሽናት አቃተኝ። ከዛ ልክ ብድግላለሁ ልጅን ይዛ እየሮጥ ወያረ ራስ ጥሎ ያስጥሎ ብዬ ከዛ ጮኩ የኔ ልጅ ናት የኔ ናት ብለው እ እጇን እኔ ስጎት እሷም ትጎትታለች። እውነት ያንቺ ልጅ ልትወስድስጎትት እኔ ከዛ አንዱ አንቺ እንዴት እንትት ያለሽ ብ እሷ ላይ ስጮ ምን ላድርግ ልቀፋ ስትል የሰው ልጅ አይሰጥም ብዬ መነጨኳት። ከዛ ፖሊስ እዚህ ነ ፖሊስ ደንቦች አዩኝ። ከዛ የኔ ልጅ ናት ምናምን ፖሊስ ማየ ጃል ሜዳ ጤና ጣቢያን እዚህ ልድኩት ምናምን እዛን ጠየቁ እንትን አሉ። ከዛ በቃ ሴትም ሲሄጂ ወረቀት ይዘሽ ሄጂ ና ትመሳሰሉ አንቺ ጥቁር ነሽ እሷ ነጭ ያው ከአረብ ሀገር ያው ምን ይደረግ ምናምን ብዬ ስቄ እና ይዣት ሄደ ወረቀት እሷም ዛሙ መንገድ ላይ አስቸጋሪ እምቢ አልሄድም ትላለች። ጸወ ከባድ ነው እና በቃ አንዳንድ ይማረር አንዳንድ ይመታታለሁ በቃ በሳጫለሁ። አረብ ሀገር የወጣችሁ አያታችን ከሞተች በኋላ ነው። እሷም ከሞተች በኋላ ደግሞ ልብስ ጨርቃ ጨርቅ ትሰራለች፣ ጸጉሩ ማያ ትሰራለች። ጨርቃ ጨርቅ ራሱ በረጅም አመት ሰርታለች። ወደ ምንድን የሚባል ቦታዎች በወት ቦታዎችን በብዛት አምባሳደር ሰርታለች። ከዛ በኋላ ነው ቤት ውስጥ ማንም ለማንም የሚኳኳንበት ጊዜ አልነበረም። እኔም አረብ ሀገር ነው ሄጄ የነበረ። ከዛ እኔ ተመለስኩትኝ። ከዛ እኔ ከመጣው በኋላ ነው እሷ ለሁለተኛ ዙር ነው ሄደችው። እንደው በጸባይ ሰዎች ገፍተው መጥተው እኛ እናሳድጋት ከእኛ ጋር ትሁን የሚሉሽ ሰዎች የሉም? ብዙ ሰው ብሎኛል። አንዷ ራሱ ሰድቢያታል። ምን አገባሽ በየእንትን በየድርጅት እንትን ትያታለሽ በየእንትን በየሆቴል በየምን ምን አለበት እኛ ብናሳል ምን አገባሽ። አሁን ግን አይተኝ ይቅርታ እናትዬ አጥፍቻለሁ። ይኸው አደገች። በቃ ብዙ ሰው ከብዙ ጋር ተጣልቻለሁ። ጤነኛ አይደለሽም ያምሻል ልጅቷን እንደዚህ አታድጊያት እያሉ ማለት ድርጅት ብታርግ ለምዶ ድርጅት ለዚህ አረብ ሀገር አልሰጣትም ወይ እዛ አልወልድም ወይ ግን ምንም ስለሌለኝ መከቴ ናት እናቴ ምን ብቻ ነው ወለደች እኔ ብዛሙ ልጄን ብቻ ነው እና በቃ እና ህይወት ከባድ ነው። እና እኔ በፊት ጎበዝ ነበርኩኝ፣ አሁን ግን ያው በሽተኛ ሆንኩኝ። ያው ብዙም መሄድ አልችልም እና ደረጃ እና በቃ ሁሉም ይደበራሉ። በቃ እና በቃ ልጅ ያርካልኝ በቃ ሰው እንድታረግ ትመከራችኋለሁ። በቃ እና አሁን ጸበል እየጠመቁ ጸበል ሐኪም ቤት ሄድኩኝ። ምንም የለሽም አሉ ጉልበት ያውጣ እና በልቼ ሳይሆን አንዳንዴ ይበላሉ አንዳንዴ አልበላም። የሰው ልጅ ምን ለበስ ሳይሆን ምን በላይ ሳይሆን ምን ለበሽ ነው። እና የሰው ልጅ ሆድ አይደለም የሚያዩት ልብስ ነው። እና ከቆሽኩ ዛም ማንም አያስገባም ጽድት ስዛም ሁሉ እና ህይወት ከባድ ወይ እናቴ ብትሆን የሰው ፊት ማለ አያቴ ቱን የሱፍ ፊት ማን ነኝ እና ልጄ ምን ናት? ሁለመኔ ናት። ማንም እዚህ ጋር ማንም ከማንም ተደጋግፎ የሚኖርበት ቤት አይደለም። የቀበሌ ቤት ነው። በእርግጥ ቀበሌያችንም እግዚአብሔር ስጣቸው በቤት ሰጥቶ ማኖርም ትልቅ ነገር ነው እና ከአረብ ሀገር ከመጣች በኋላም ጠፍታ ነበር። ብዙ ነገር ነበር በቃ ይህንን ብዬ ልነግርህ ማልችለው ብዙ ፈተናዎችን አይተናል።
እንደው የተለያዩ ስራዎችን በአቅምሽ ለመስራት አልሞከርሽም? ማለት ቁጭ አይደለም፣ ያሁንም ቢሆን እንቀሳቀሳለሁ። በቃ ቁጭ አለ ልብስ ካገኘሁ ልብስ አጥባለሁ። ማለት የሰው ልጅ እሰራለሁ ካል ትሰራለህ። በቃ አይምሮ ልጄ ናት። ልጄ ደግሞ የለ አርጋት እናት የለኝ እህት የለኝ ማንም ይዘልኝ። አሁንም ቢሆን እሰራለሁ። በቃ ሰርቼ መለወጥ። ልጄ ግን ማን ይዘልኛል? ችግር እሷም ልጇ አላት። እንዴት አረጋለች? እና በቃ የልብስ ማሽን በከተባበሩ የልብስ ማሽን ከሰጡን ካክስቴ ጋር በቃ ልጄን ማስተኛ ቢሆን ወይ እንደምንም ብዬ አዝዬ ቢሆን እሰራለሁ። ጠዋት ጸበል ከሳ ከሰዛሙ ልብስ ከተገኘ እያጠብን የሰው ፊት ከማየት አገሩ የወዳ አገሩ እስኪ መለስ ብጭኑ